1443ኛው የኢድ አል አድሃ አረፋ በዓል በድሬዳዋ ከተማም በደማቅ ሃይማኖታዊ ስነ ስርዓት ተከብሯል። በዓሉን ስናከብር የተቸገሩትን በማሰብ ሊሆን ይገባል። ሀገራዊ ታላላቅ ፕሮጀክቶችን ከዳር ለማድረስም የነቃ ተሳትፎ በማድረግ እና ለዘላቂ ሰላማችን መረጋገጥ የዜግነት ግዴታችን በመወጣት ሊሆን ይገባል ብለዋል። አስተያየታቸውን ለኢቲቪ የሰጡ ምእመናን አላሁ አክበር። በእኛ እንደ ከተማችን በጥሩ መንፈስ የሚከበርበት ነው። ይህም በዓል የሚያከብረው በዋናነት ሙስሊም ቢሆንም የበዓሉ ተቋዳሽ የሚሆኑት ሁሉም ኢትዮጵያዊ ናቸው። በእኛ ሀገር ለየት የሚያደርገው ክርስቲያኑም ሙስሊሙም ሁሉም አብሮ የሚያከብሩት በዓል በመሆኑ ለየት የሚያደርገው ነው ብዬ አስባለሁኝ። ያው ትዕግስት ነው። ትዕግስት ያለመኖር ነው ይህ ሁሉ የመጣው። ትዕግስት ነው። ድሃም በተለይ ወላጅ አልባ እናት የሌለው አባት የሌለው ሁሉንም በዓመት በዓሉ ቀን ካለው ከልጆቹ ካለው ሁለት ልብስ ካለው አንድ በመስጠት ጎረቤቱም እንዴት አለ ሙስሊሙም ክርስቲያኑም እንኳን አደረሳችሁ እንኳን አብሮ አደረሰን በሚል ድሬዳዋ በምትታወቅበት በፍቅር ሀገር እንደ ሀገሪቷም የተፈጥሮ ስጦታ ነው ብል ይህንን እንደ አላጋነንክ ይመስለኛል። ወጣቱን የምንለው ወደዚህ ወደ ሰላሙ እንዲመጣ የሰላሙም አባትም እሱ ነው፣ የጥፋትም አባትም እሱ ነው፣ የሚያለማውም እሱ ስለሆነ ይህ ኃላፊነት የረሳ መስሎናል። ስለዚህ ይህንን ነገር እንዳይረሳ ኃላፊነት እንዳለበት እንደ አባት እንመክራለን ማለት ነው። ሙስሊሙ ማህበረሰብ ከአሁን በፊትም ሲያደርግ እንደነበረው አሁን ደግሞ መጨረሻ ምዕራፍ ላይ ስለምንገኝ የህዳሴውን ግድብ ሌሎችንም የልማት ስራዎችን ከሌላ ጊዜ በተሻለ መልኩ መርዳት አለበት ብዬ አስባለሁ። ይሄ ሀገራዊ ጉዳይ ነው። ሀገራዊ ጉዳይ ላይ ደግሞ ማንኛውም ሰው መሳተፍ አለበት። ይህንን በአጽንኦት እኔም ለወጣቶቹም ለሙስሊሙ ማህበረሰብም የህዳሴ ግድባችንም ከጫፍ ለማድረስ የመንግስት ኦር የሆነ ማህበር ብቻ አይደለም የሃይማኖት ተቋማቶችም የላቀ ተሳትፎ በማድረግና ሌሎችንም በማነቃነቅ ይሄ ህዳሴ ግድባችን እውን እንዲሆን እንዲደረግ ማለት ወዳለሁኝ።